ከሐምሌ 3 2016 ዓ.ም ጀምሮ የማህበራዊ ሳይንስ ተፈታኞች ፈተናቸውን እንዲወስዱ ትምህርት ሚኒስቴር መግለጹ ይታወሳል። የደብረ ብርሃን ዩኒቨርሲቲም ዝግጅቱን በማጠናቀቅ በ2016 ዓ.ም የ12ኛ ክፍል የማጠቃለያ ፈተና የሚወስዱ ተማሪዎችን እየተቀበለ ይገኛል። አሚኮ ያናገረው የሰሜን ሸዋ ዞን ትምህርት መምሪያ በበኩሉ ተማሪዎቹ ፈተናውን በተሳካ መንገድ እንዲወስዱ ለማስቻል በቂ ስራ መስራቱን አስታውቋል። ለዓለም ላይኮን የደብረ ብርሃን ዩኒቨርሲቲ የ2016 ዓ.ም የ12ኛ ክፍል ሀገር አቀፍ ፈተና ተፈታኝ ተማሪዎችን እየተቀበለ ይገኛል። በሰሜን ሸዋ ዞን በዘንድሮ ዓመት በሁለቱም ዙር 8617 ተማሪዎችን እንደሚያስፈትኑ የገለጹት የዞኑ ትምህርት መምሪያ ኃላፊ አቶ ጸጋዬ እንግዳወርቅ እነዚህም በዞኑ ከሚገኙ 39 ትምህርት ቤቶች የተውጣጡ ናቸው ብለዋል። የ39 ሁለተኛ ደረጃ ትምህርት ቤት ተማሪዎች ናቸው 5249 አሁን የሚፈተኑት። በሚቀጥለው ዙር ደግሞ 10 ትምህርት ቤቶች ያስፈትናሉ ማለት ነው። ስለዚህ በአጠቃላይ 49 የሁለተኛ ደረጃ ትምህርት ቤቶች ያስፈትኑና ሙሉን ፖርሽናቸውን በአግባቡ ከበር ያደረጉ አጠቃላይ 8617 ተማሪ ነው የተፈጥሮ ሳይንስን ጨምሮ የሚፈተኑት። በደብረ ብርሃን ዩኒቨርሲቲ የ12ኛ ክፍል ሀገር አቀፍ ፈተና አስተባባሪው አቶ ብርሃን አላዩ ዩኒቨርሲቲው በቂ ዝግጅት ሲያደርግ ቆይቶ ተማሪዎችን እየተቀበለ ስለመሆኑም ነው የተናገሩት። ላለፉት 15 ቀናት ዝግጅት ሲያደርግ ቆይቷል። ከተማሪዎች አቀባበል፣ ከመፈተኛ ክፍሎች ዝግጅት፣ ከተማሪዎች ማረፊያ፣ የመኝታ አገልግሎት፣ የምግብ አገልግሎት፣ የጤና አገልግሎት የሚሰጥባቸውን ቦታዎች ሁሉንም ላለፉት 15 ቀናት ዝግጅት ሲያደርግ ቆይቶ ያው በዛሬው ዕለት ተማሪዎችን እየተቀበልን ያለ ነው። ተፈታኝ ተማሪዎቹም ያለፉትን ወቅቶች የተዘጋጁበትን ፈተና ለመፈተን በሰላም ወደ ዩኒቨርሲቲው እንደደረሱ ነግረውናል። እንፈተን ዝግጁ ነን። መምህራኖችም ሁሉም ትምህርት ቤቱም የራሳቸውን እንክብካቤ አድርገውልናል። አሪፍ በሆነ መንገድ ነው የመጣ ነው። ዝግጅትም አሪፍ ነበረ፣ እግዚአብሔር ይመስገን። መንገዱም ደግሞ አሁን በሰላም ደርሰናል፣ በሰላም ነው የመጣ ነው። ተማሪዎች ተረጋግተው በመፈተን የተሻለ ውጤት እንዲያስመዘግቡም አስፈላጊው እገዛ ሁሉ ይደረግላቸዋል ነው የተባለው። በተቻለ መጠን ከትምህርት ቤት ጀምሮ የስነ ልቦና ግንባታ እየተደረገላቸው ነው የመጡት። በዩኒቨርሲቲ ደረጃም ዩኒቨርሲቲው የራሱን የስነ ልቦና ግንባታ ስራ እየሰራ ወደ ፈተና እንዲገቡ እየተደረገ ነው ያለው። እስካሁን ከአቀባበላችን ጀምሮ ከትናንት ጀምሮ እስካሁን ድረስ በተማሪዎች የስነ ልቦና ዝግጅት የተመሳሰሉ ላይ ያጋጠመ ችግር የለም። ነገር ግን እንደዚህ ያሉ ችግሮች ቢያጋጥሙን እንኳን ብለን ጊዜያዊ ዋና ክሊኒክ ጣቢያ አለን። ከዛ በተጨማሪ ደግሞ ሳተላይት ተንቀሳቃሽ የሕክምና አገልግሎት መስጫዎችን አዘጋጅተናል። በሰሜን ሸዋ ዞን ትምህርቱን በአግባቡ ያልሰጡ ትምህርት ቤቶች በቀጣይ አስተምረው እንዲያስፈትኑም ከዚህ ጊዜ ጀምሮ ጥረት ይደረጋል ብለዋል አቶ ጸጋዬ።